ሰሞኑን በገንዳ ውሃና በኮኬት በጠቅላላ በምዕራብ ጎንደር በተለይም መተማና ጭልጋ ወረዳዎች አካባቢ በደረሰው የሰዎች ሕይወት መጥፋት፣ አካል መጎዳት፣ በወገኖቻችን ላይ ይሄ አሳዛኝ ድርጊት ተፈጽሟል። ይሄ ድርጊት የአማራ ብሔራዊ ክልላዊ መንግስትና እኔም በግሌ ያሳዘነን መሆኑን እየገለጽኩ ለሟች እና ለተጎጂ ቤተሰቦች መጽናናትን እመኛለሁ። መከላከያ በክልሉ ውስጥ ሰላም እንዲሰፍን ከክልሉ የጸጥታ ኃይል ጋር ተባብሮ እየሰራ ነው ያለው። እዛ ኮኪትና መተማ ገንዳ ውሃ አካባቢ ባለችው በተከሰተው ክስተት ስህተት ተፈጽሟል። ይሄ ጠቅላላ መከላከያን ይመለከታል ማለት አይደለም። መከላከያ የሀገርን ሰላምና ደህንነት ለማስጠበቅ የሚንቀሳቀስ ተቋም ነው። ነገር ግን ይሄ ተቋም እንደ ተቋም ኮኪትና ገንዳ ውሃ ላይ በተፈጠረው ተገቢ ያልሆነ ሁኔታ በጠቅላላ መከላከያን የሚመለከት ነው ብለን አንወስድም። ተቋሙን እንዳለ መውቀስ አለብን ብዬ አላምንም። በተለያየ የክልሉ አካባቢ ሰላምና መረጋጋት ከህብረተሰቡ ጋር ሆኖ እየሰራ ነው ያለው። ነገር ግን እዛ አካባቢ የተፈጠረ ሁኔታ አለ። ያንን ተጣርቶ ተገቢ የሆነ እርምጃ፣ ተመጣጣኝ የሆነ እርምጃ ተቋሙ ይወስዳል ብለን እናምናለን። ነገር ግን ጠቅላላ መከላከያ በሚያደርገው እንቅስቃሴ ህብረተሰቡ ተባባሪ ነው መሆን ያለበት። የህግ የበላይነትን ለማስከበር፣ ሰላምን ለማስፈን በዚህ ሀገር አንድ የሀገሪቱ አቅም ሆኖ እየሰራ ያለው መከላከያ ነው። ምናልባትም ግለሰቦች የፈጸሙት ቡድኖች የፈጸሙት ስህተት ይኖራል። ይሄ ስህተት ተጣርቶ ተገቢው እርምጃ መወሰድ አለበት። በአስቸኳይ ተጣርቶ ይፋ ይደረጋል። ከነገ ጀምሮ አጣሪ ቡድን ወደ ቦታ ይንቀሳቀሳል። በአይከል አካባቢ ከአይከል ዙፋን አንገር የሚባል አንድ የመንገድ ፕሮጀክት አለ። ይሄ አንደኛውን ክፋይ የሚሰራው ሱር ኮንስትራክሽን ነው። ከቅማንት ጥያቄ ጋር በተያያዘ በተፈጠረ ግጭት ምክንያት በዛ አካባቢ ስራውን ተረጋግቶ መስራት አልቻለም። በአማራው በኩል ከፍተኛ ጥርጣሬ ያለ እዛ ያለው ፕሮጀክት ግለሰቦች ለአንድ ወገን ያደላሉ የሚል ጥርጣሬዎች አሉ። ይሄ በመሆኑ ምክንያት መንገዱ ተስተጓጉሎ ቆይቷል። አሁን ምንድን ነው ከመተማ አርማጭሆ የሚሰራው መንገድ ደግሞ ያው ሱር ነው የሚሰራው። ከህብረተሰቡ ጋር እጅና ጓንት ሆኖ የሚሰራ ፕሮጀክት ነው ያኛው። ህብረተሰቡ ለመንገዱ መከናወን ለመንገድ ስራው ከፍተኛ ተባባሪ ነው ያካባቢ። እዚህ ያለው መንገድ ማሽነሪዎች፣ በተለይ መኪኖች፣ ገልባጭ መኪኖች ናቸው እነዚህ። እዚህኛው አካባቢ አይድል ሆነው ቁመዋል። እዛ ደግሞ መኪና ይፈልጋል፣ ገልባጭ መኪና። እነዚህ መኪናዎች አንስቼ እዛኛው መስራት ስለምችል እየሰራው ስለሆነ ጥሩ እንቅስቃሴ እያደረግኩ ስለሆነ ወደዛ አጓጉዤ መኪኖቹን የመንገድ ስራውን ላፋጠን የሚል ሀሳብ ይዞ በአካባቢው የሚያልፍበት ጊዜ የተለያዩ ችግሮች ስላሉ መከላከያ በዛ አካባቢ ሁልጊዜም እንደሚደረገው የፓትሮል አገልግሎት ይሰጣል። ከመተማ ጭልጋ ባለው በመተማ ጎንደር መስመር ይሄኛውን መኪኖቹን አጅቦ የሄደበት ሁኔታ አለ። አሁን አጅቦ መሄዱ አይደለም ችግሩ፣ ብዙ መኪናዎች ናቸው። እነዚህ መኪናዎች እንዲያልፉ አጅቦ መሄዱ ችግር አለው የሚል እምነት የለኝ። ይሄ በችግር ሲያጋጥመው ህብረተሰቡ ጥርጣሬ ውስጥ ሲገባ ተረጋግቶ ተወያይቶ በአግባቡ ተመካክሮ ተማምኖ ማለፍ ይቻል ነበር። እዚህ አካባቢ ላይ ነው ጎደሎ ያለው እና ይሄ መስተካከል የነበረበት ሁኔታ ነው ብዬ አምናለሁ። የክልሉ ሰላም የሚጠበቀው በክልሉ ህብረተሰብ ነው።
የክልሉ መንግስትና የክልሉ ህዝብ ተባብረው የክልሉን ሰላም ማስከበር መቻል አለባቸው። የክልሉን ህዝብ እንቅስቃሴ ማስተጓጎል፣ የልማት እንቅስቃሴዎች እንዲደናቀፉ ማድረግ፣ መንገዶች በተለያየ መንገድ አገልግሎት ከመስጠት እንዲስተጓጎሉ ማድረግ፣ ተማሪዎች ተረጋግተው ትምህርታቸውን እንዳይማሩ ማድረግ የመጨረሻ ውጤቱ የአማራን ህዝብ የሚጎዳ ነው። ትምህርት ቤቶችን በመዝጋት መንገዶችን በማስተጓጎል ወይም ደግሞ የህብረተሰቡን የዕለት ተዕለት እንቅስቃሴ እንዲደናቀፍ ማድረግ በምንም መንገድ የአማራ ክልልን ህዝብ አይጠቅም። ይልቁንም ህዝቡን ይጎዳል፣ የክልሉን ኢኮኖሚ ይጎዳል፣ የክልሉን ህጻናት ተረጋግተው ትምህርታቸው እንዳይማሩ ያደርጋል። ክልሉን ወደ ቀውስ የሚያስገቡ እንቅስቃሴዎች ናቸው የሚሆኑት። በዚህ ማንም ተጠቃሚ ሊሆን የሚችል የለም፣ ተጎጂ ከመሆን በስተቀር። ስለዚህ ለእነዚህ ወገኖች ማስተላለፍ የምፈልገው ጥሪ በምዕራብ ጎንደር የተፈጸመው ሁኔታ ተጣርቶ እውነተኛ ፈጻሚው ድርጊቱን ማን ፈጸመው፣ ተገቢ ያልሆነ ተመጣጣኝ ያልሆነ ኃይል የተጠቀመ ወገን ተለይቶ በህግ መሰረት ተጠያቂ የሚሆንበት ሁኔታ እንፈጥራለን። ከዛ በተረፈ ግን ሌላውን ክልሉን ወይም ደግሞ ይሄ ችግር እንዲባባስ ማድረግ በምንም መንገድ ጠቀሜታ የለውም። ለዚህ ህዝብ ቁመናል የሚሉ ወገኖች በክልሉ ውስጥ ሰላም እንዲሰፍን ነው ማድረግ ያለባቸው። የህግ የበላይነት እንዲረጋገጥ ማድረግ ነው ያለባቸው። ለዚህ ነው ጥረት መደረግ ያለበት። በምዕራብ ጎንደር አካባቢ ያለው ችግር እንደተጠበቀ ሆኖ በሌሎች አካባቢዎች ሰላማዊ የሆነ የህብረተሰቡ የዕለት ተዕለት እንቅስቃሴ፣ የመንግስት እንቅስቃሴ በጥሩ ሁኔታ እየተካሄደ ነው። ነገር ግን ይህ ሁኔታ እንዳይቀጥል ሆን ብለው ስራ የሚሰሩ ወገኖች አሉ። ሆን ብለው በትንንሽ ምክንያቶች ሰላም እንዲታወቅ፣ መንግስትም በተረጋጋ መንገድ የዕለት ተዕለት ስራውን እንዳይሰራ፣ ከልማት አጀንዳ እንዲወጣ፣ ሁልጊዜም ህግ ለማስከበር እዚህ አንድ ነገር ሲከሰት ያንን ለማብረድ በዛ ብቻ ተወጥሮ እንዲቀጥል ለማድረግ የሚሰሩ ወገኖች አሉ። የአማራ ዲሞክራቲክ ፓርቲና የክልሉ መንግስት ይህንን ሁኔታ መፍታት የሚቻለው መላው የክልላችን ህዝብ ለሰላም ለህግ መከበር ባለቤት መሆን አለበት ብለን እናስባለን። ሰላም በእያንዳንዱ ቤት፣ በእያንዳንዱ ሰው፣ በእያንዳንዱ አካባቢ የሚፈጠር ነው። ሰላም ከሌላ ቦታ በመጣ ኃይል አይከበርም። ሰላም በእጃችን ያለ ለመላው ህብረተሰብ በሰላም ወጥቶ በሰላም እንዲገባ የዕለት ተዕለት ስራው እንዲያከናውን ኑሮውን እንዲያሻሽል እጅግ አስፈላጊ የሆነ ጉዳይ ነው። ነገር ግን ይህንን ለማደናቀፍ የሚሰሩ ወገኖች አሉ። እነዚህ ወገኖች በየአካባቢው ትንንሽ ምክንያቶችን ማዕከል አድርገው ህብረተሰቡ እንዳይረጋጋ የሚያደርጉ ስለሆነ ይህንን አይነቱን መከታተል መቆጣጠር የሚቻለው ህብረተሰቡን ባሳተፈ መንገድ ነው የሚል እምነት አለን። የመንግስት አካላት በተጨማሪ ሰላም እንዲረጋጋ፣ የህግ የበላይነት እንዲከበር እና መላውን የክልላችን ህብረተሰብ ከጥቃት ለመከላከል የአማራ ዲሞክራቲክ ፓርቲና መንግስት ከመላው ህብረተሰብ ጋር በቁርጠኝነት ተሰልፈው የሚሰሩ መሆኑን ለማረጋገጥ እወዳለሁ። አምሃራ ማስ ሚዲያ ኤጀንሲን ላይክ ሼር በማድረግ አዳዲስና ወቅታዊ ዘገባዎችን በተንቀሳቃሽ ምስልና በጽሑፍ ያገኛሉ። ይወዳጁን። ለህብረተሰብ ለውጥ እንተጋለን። የአማራ ብዙሃን መገናኛ ድርጅት።